Вы знаете, в Донецкой и Луганской народных республиках, Запорожской и Херсонской областях состоялись референдумы. የሩሲያው ፕሬዚዳንት ቭላድሚር ቭላድሚሮቪች ፑቲን ዩክሬንን ጨርሶ ለማጥፋት የሚጠብቁት የትራምፕን ዳግም መመረጥ ነው ሲሉ የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን አስታውቀዋል። በቅርቡ ሩሲያ የህዝብ ውሳኔ ባደረገችባቸው አራት የዩክሬን ግዛቶች በተመለከተ የምዕራባውያን ዛቻና ከንቱ መቅበዝበዝ ሁሉ ሰይጣናዊ ነው ሲሉ ፑቲን በበኩላቸው ቁጣቸውን ገልጠዋል። የፑቲን አጋርና ወዳጅ ደግሞ የሩሲያ ጦር በዩክሬን የታክቲካልና ስትራቴጂያዊ የኒውክሌር ጦር መሳሪያ ይጠቀማል ከምዘንድ ግፊት ማበርታታቸው ተናግሯል። ይህንን ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠና ሰናድተናል። ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ። ከሳሽ የተከሳሽ ልብ ቢያውቀው ኖሮ ከቤቱ አይወጣም ነበር ይሏል አበው። በዚህ ወቅት ዩክሬን በሩሲያ ጦር ላይ ድል ተቀዳጀች በሚል የምዕራባውያኑ የመገናኛ ብዙሃን ድምጽ እንደገደል ማሚቶ ሲያስተጋባ ይሰማል። ምዕራባውያኑ መንግስታት ለዩክሬን ገና የጦር መሳሪያዎችን በአይነትና በመጠን ሊሰፍሩላት መማል መገዘት ይዘዋል። እንዳብነት እንኳን ጀርመን ሰርቼ እንደመስተዋት ያስቀመጥኳቸውን የአየር መከላከያዎች አራቱን ለዩክሬን ሰጣታለሁ ስትል ቃል መግባቷን በመከላከያ ሚኒስትሯ ክሪስቲን ላምበርችት በኩል አስታውቃለች። የሩሲያው ፕሬዚዳንት ቭላድሚር ፑቲን ይህንኑ የምዕራባውያኑ የጦር መሳሪያ እየሰሩ እንደ ቡሄ ችቦ ለእሳት ማሰናዳት ተመልክተው እንዲህ ነው ያሏቸው። እናንት ምዕራባውያን መሪዎች ምንኛ ሞራላችሁ የላሸቀና ሰይጣናዊነትን ብቻ የምታቀነቅኑ ናችሁ ነው ያሏቸው ፑቲን። ቭላድሚሮቪች ፑቲን ለ37 ደቂቃዎች ካደረጉት ንግግር አንዷን መሬት ጠባትልም፣ ሁሉም ቃሎቻቸው ለሚገባውም ለሚገባውም ቅስም የሚሰብሩ ናቸው ነው የተባለላቸው። እናም አሉ ቆፍጣናው ሰው፣ የሶቪየት ህብረትን መፈራረስና ስለ ኒውክለር ጦር መሳሪያ አጠቃቀም ጉዳይ አንስተው የምዕራባውያኑን መሰሪ ደባ አየር ላይ አበራይተውታል ፑቲን። በቅርቡ በተካሄደው ህዝበ ውሳኔ ሩሲያ የጠቀለለቻቸው የአራት ግዛቶች ባለስልጣናት የሉሃንስክ፣ የዶኔስክ፣ የኬርሶንና የዛፖሪዚዣ ባለስልጣናት የመግባቢያ ሰነድ ተፈራርመዋል። ይኸው የሩሲያ የአራት ግዛቶችን የመጠቅለል ህዝበ ውሳኔ ታዲያ ከዩክሬን ባለፈ በምዕራባውያኑ ዘንድ ህገ ወጥ የሚልና ፍጹም ተቀባይነት የሌለው በሚል መጣጣል እንደገጠመውና ውግዘቱም እንደበረታበት ዛሬም ይነገራል። ፑቲንና የአራቱ ግዛቶች ባለስልጣናት እንዲሁም ህዝቡም ጭምር ደግሞ ጆሮ ዳባ ልበስ ማለታቸውና ቀጣዩን መረባቸውን መዘርጋታቸውም ይነገራል። በአራቱ ግዛቶች የህዝበ ውሳኔው ከመደረጉ ከጥቂት ቀናት በፊት የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን ባደረጉት የተፍነከነከ ስሜት ንግግራቸው በእነዚህ አራት ግዛቶች ያላችሁ ዜጎቻችን ሁሉ ሰላም፣ ጸጥታና ጥቅማችሁ ከእንግዲህ በኋላ ትንኛ አርፍበትም ማለታቸው አይዘነጋም። ፑቲን በዚያው የደስታ ስሜት ንግግራቸው ቀጥለውም አሉ፣ ክሬምሊን በኪቭ ከተቀመጠው የምዕራባውያኑ አሸንጉሊት ቡድን ይታደጋችኋል፣ እነሆም ያሆኗል ነው ያሉት። በአራቱ ግዛት ህዝበ ውሳኔ የተፈጸመ ምንም አይነት ክህደትም ይሁን ማስገደድ የለም። የእነዚያ ግዛት ህዝቦች የእናት ሀገራቸውን የሩሲያን ድምፅ የሚሰሙበትን ጊዜ አብዝተው ሲሹት ነበር። አሁን ጊዜው ደረሰና ከእናት ምድራቸው ጋር ተዋሃዱ። ሌላ የተፈጠረ ነገር ያለና ያገኙ ይመስል የምዕራባውያኑ መንግስታት የወሬ ድቢያቸውን ይደልቃሉ፣ ግን ደግሞ ምንም አያመጡም ነው ያሉት ፑቲን። ይህ አልጀዚራው ዘጋቢ ታዲያ ይህንን የፑቲንን ንግግር ሲያሳየው ፑቲን ባለፉት 20 ዓመታት ካደረጓቸው የጸረ አሜሪካ ንግግሮች ሁሉ አደገኛውና ለአሜሪካ እሳትን በጉያ የሆነባት ነው ሲል ገልጦታል። ፑቲን በዚያው ንግግራቸው ለአሜሪካ የሰጧት ምልክት ከአሜሪካና ከጋሻ ጃግሬዎቿ ጋር የማይቀረውን ከቶም እነርሱ ቢተዉት እንኳን እርሳቸው ጦርና ሰይፋቸውን ስለው ለተዘጋጁለት ግዙፍ ጦርነት ከበቂ በላይ መሰናዳታቸውንና ሀገራቸው ታላቋ ሩሲያ የምዕራባውያኑን ትዕቢት የምታሟሽሽበት አጋጣሚ እንደሆነም ነው በግልጥ ያሳዩ ሲል አሰራጭቶታል አልጀዚራ። ፑቲን ደገሙና ያሰሩትን ሰዓታቸውን እየተመለከቱ ድፍን ዓለም እንዲያውቀው የምንፈልገው በጥቁር ባህር ስር የተዘረጋውንና ቀድሞ ከእኛ ምድር ከእኛ ማዕዠት የተፈጥሮ ጋዝና የነዳጅ ዘይት ሀብታችንን እንደ ክረምት ጎርፍ እየጋፈ የሚንፎለፎለውን በረከታችንን የምናፈስበትን የቧንቧ መስመር ያፈነዳችው አሜሪካና የምትገፋና የምትጎትታቸው አጋር አባሮቿ ናቸው። ወዮለት ለቁርጡ ቀን ሲሉ ነው የዛቱት። በአሜሪካ ፊት አውራሪነት የተሰለፉት ምዕራባውያኑ በፊናቸው የገመዱት የነገር ሽርብና ሩሲያና ቻይናን በምስጢር የበጠበጡት የመርዝ ዋንጫ የሁሉም ገፈቱ የተረፋት ዓለም የእሳቱ ማንደጃ ከርግብግቢቷ ላይ ወጥቷል። አሜሪካ የተጠናከረ ክንድ የተጠላለፈ የኃይል አሰላለፍ ቀምር ያለው ስትል በባልካን ቀጠና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን አስደፍጣ በመካከለኛው ምስራቅም ግዙፍ ሰይፍ የያዘ ክንዷን ብትቃጣና በደቡብ ምስራቅ እስያ ቀጠናም የቻይናና የታይዋንን ፍጥጫ የማስታገሻ መርፌ ስትል የመጨረሻ ኃይሏን ለመጠቀም
በጥፍሯ መቆሟን ብታሳይም ዛሬ ደግሞ ሩሲያና ቻይና መርዙን ለመርጨት እንደተዘጋጀ ኮብራ አባብ በኢንዶ ፓስፊክ ቀጠና ተዘጋጅተው ብቅ ማለታቸውን አይታ መባጀቷን የተነገረው። የዚሁ የሁለቱ ሀገራት የጣምራ እንቅስቃሴ በዚያ የኢንዶ ፓስፊክ ቀጠና ሲቃኝ ጉዳዩ የገደል ላይ ሩጫ ነው ይላሉ ነገር ሰንጣቂዎቹ። ለምን ቢሉ ደግሞ አሜሪካ በተከፋፈለ ኃይሏ ቆማ የሁለቱን ሀገራት ግዙፍ ኃይል ለመመከት ይከብዳታል ብቻም ሳይሆን የረቀቀውን የጦር ስልታቸውን ለማወቅም ጭምር ትቸገራለች ምን የሚሉት። ወዲያም ደግሞ ሞስኮና ቤጂንግ ከአርክቲክ ሰርክል ባለድርሻዎች ነን ሲሉ ያፈጠጠ አይናቸውን እንኳንስ የሌሎች ኃይል ቀርቶ የራሳቸው መልካም ፈቃድ ሆኖ ቅንድባቸው ሊሸፍነው አይችልም ነው የሚባለው። ይህ የሩሲያና የቻይና ህዝብ ከዚያ የአርክቲክ ቀጠና ባለግዙፍ ድርሻ እንደሆነ ሰምቷልና ዘግኖ ካልበላ ከቶም ጎዝጉዞ ካልተኛ አርፎ አያሳርፍም። እናም ጦርነቱ የእያንዳንዱ ዜጋ ጣት ምላጭ መሳብን የግዴታ ያደርጋል። ታዲያም ይህንን ጉዳይ ውስጣቸውን ጠንቅቆ ያወቀው ምዕራባኑ መንግስታት ሳይቃጠል በቅጠል እንዳይሉ እንኳን የሩሲያና የቻይና ፎቄ ማደሪያ ሰገባውን ቀዶ ወጥቶ ታይቷቸዋል። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን ዩክሬንን ሙሉ በሙሉ ለማውደም የሚጠብቁት የትራምፕ እንዳግም መመረጥ ነው ሲሉ የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ወይዘሮ ሂላሪ ክሊንተን ገልጠዋል። በእርግጥም ይላሉ ሴትዮዋ፣ በእርግጥም የቀድሞው የዚያች ሀገር ፕሬዚደንት ዶናልድ ትራምፕ ለፑቲን የተጨፈነ ወገናዊነት፣ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደግሞ ከጥላቻም ያለፈ ንቀት እንዳላቸው እናውቃለን። ፑቲን የትራምፕ እንዳግም መመረጥ ባይጠብቅ ይገርመኝ ነበር ነው ያሉት። የዛሬን አርገውና ያኔ አሜሪካ በአውሮፓውያኑ አቆጣጠር በ2016 ባካሄደችው ፕሬዚደንታዊ ምርጫ ፑቲን በተራቀቀው የስላች መንገዳቸው ሰርገው ገብተው ሂላሪን ጉሮሯቸው የገባውን ስልጣን መንጥቀው አውጥተው ድሉን ለትራምፕ አጎናጽፈዋል በሚል ፑቲንን ያረገመ ያላወገዘ የዴሞክራት ፓርቲ ቢሉ የሪፐብሊካን ፓርቲ በልክ ነበር። ፑቲን ግን ብልጭ በምትለዋ ፈገግታቸው እኛ የለንበትም እያሉ እንዳታለሏቸው ዛሬም ሲያነሱት አሜሪካውያኑ የተጠቂነቱና የመበለጡ ስሜት የልብ ቁስል ሆኖ ያራዣቸዋል። ትራምፕ ዳግም ከተመረጡ እንደ እባብ በደረቱ እያመለገ በአሜሪካ እየተቀለበ የትም ያደፈጠው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን አላውቅህም እንደሚሉት የሚያጠራጥር ነገር የለውም። አረ እንደውም እኮ ሰውየው በአንድ ወቅት ንግግራቸው እኔ ትራምፕ ብመረጥ ኖሮ እኮ ዩክሬንን ፑቲን መውረር ቀርቶ አያስባትም ማለታቸው ይታወሳል። ተንታኞቹ ታዲያ ምናልባትም ትራምፕ ዩክሬንን የጎላንን ኮረብታማ ስፍራዎች ለእስራኤል መርቀው እንደሰጡት ሊሰጧቸው አቅደው ይሆናል ብለው መሳለቃቸውም አልቀረም። ትራምፕ ከተመረጡ የኔቶ ኃይል ስሩ ይበጠስና በዚያው በአውሮፓ አህጉር ብቻ የሚጮህ ነገር ግን የማይናከስ ውሻ ሆኖ ይተኛል። ከዚያ በኋላ ፑቲን መሰስ እያሉ ዩክሬንን አንጥፈው ሊቱዋኒያ ቢሉ ፖላንድን ወዲያም ላቲቪያን እሽት እሽት አድርገው እያሸተቱ ያልፉና የዛቱለትንና ቀድሞም የሶቪየት ኅብረት ምድር ሕጋዊ ግዛት ነው ሲሉ የቋመጡለትን አላስካን በእጃቸው አስገብተው የቀደመ ዘመን የሀገራቸውን ግርማ ሞገስ ይመልሳሉ ሲሉ ከወዲሁ ትንቢታቸውን የሚነግሩላቸው በርክተዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ጃስት ዘ ኒውስን፣ ላቲን ታይምስን፣ ኒውስ 18፣ ወርልድ ሶሻሊስት ዌብሳይትንና ፎክስ ኒውስን ተጠቅመናል።